ኃጢአትን ደሞዝ ሞትን ተበቀለ የቤዛነት ሥራው ተፈጸመ ብሎ የአዳምን ዘር ዕዳ በመስቀሉ ከፍሎ ሕይወትን ሰጣቸው በጎልጎታ የሰይጣንን ሥልጣን ከስሩ ገርስሶ ልዑል አዳናቸው እስሩን በጥሶ በቅዱስ ማደሪያው በቤቱ እንድንኖር በሕይወታችን ዘመን ለእርሱ እንድንዘምር ውርደታችንን ለወጠው በክብር ጌታ ስላሰበን በዘላለም ይሁን ዘላለም ለማዳን ብርቱ የሆነ እንደርሱ የለም ክብር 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 ለኛ ጌታ ይሁን ዘላለም ለማዳን ብርቱ የሆነ እንደርሱ ሰባት ማህት ንስሐፍት ዝግቱ ቢፈለግ ቢጠየቅ የሚከፍተው ጥፍቱ ከይሁዳ ነገድ አንበሳው ተነሳ ማኅተሙን ሊፈታ ኢየሱስ ድል ነሣ ይሁን ዘላለም ለማዳን ብርቱ የሆነ እንደርሱ የለም ክብር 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 ለኛ ጌታ ይሁን ዘላለም ለማዳን ብርቱ የሆነ እንደርሱ የለም የተቻለው ዋጅም ብድም ለእኛ የተሰዋው የትንሣኤው
ይሁን ዘላለም በማዳም ብርቱ የሆነ እንደርሱ የለም ክብር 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 ለኛ ጌታ ይሁን ዘላለም በማዳም ብርቱ የሆነ እንደርሱ የለም ክብር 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 ለኛ ጌታ ይሁን ዘላለም በማዳም ብርቱ የሆነ እንደርሱ ይሁን ዘላለም ክብር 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 ለኛ ጌታ ይሁን ዘላለም